እንዲ ኮምፒውተራችን ቫይረስ ሊጠቃ ይችላል ወይም አንዳንድ ቫይረሶች ሊገቡብን ይችላሉ በአንድም ሆነ በሌላ አጋጣሚ ሰው እንዴት አድርገን ክሊን እናደርጋለን ለሚለው አንቲቫይረስ ሶፍትዌር ያስፈልጋል በመሰረቱ ግን አንቲቫይረስ ሶፍትዌር ባይኖረን ወይም ኮምፒውተራችን ለመጫን ባንፈልግ እንዴት አድርገን ዊዛውት አንቲቫይረስ ሶፍትዌር ዩዚንግ ሲኤምዲ እንዴት ክሊን ማድረግ እንችላለን የሚል ቪዲዮ ነው ይዤላችሁ የመጣሁት CMD command prompt የሚባል ነገር አለ ኮምፒውተራችን ላይ እሱን አሳያችኋለሁ step by step open CMD በአዝ admin open እናደርጋለን then ምን command እንጽፋለን ይቺን command እንጽፋታለን ይቺን command ከጻፈን በኋላ press enter press እናደርጋለን ማለት ነው it scan solve virus from your computers and remove it automatically ሙሉ ለሙሉ scan አድርጎ ቫይረሱን remove ያደርጋል but it not is much time based on your computer's performance or the time it depend on your computer's performance ማለት ነው አሁን በቀጥታ ወደ ቪዲዮ ነው መንገባ ወደ ፕራክቲካሉ ነው መንገባ subscribe like share ያደረጋችሁ ቀጥሉ ጠብቁኝ አብረን እንገባለን good አሁን በቀጥታ ወደ ፕራክቲካል ሲጅኑ እንደላለን ስለዚህ ሲኤምዲን አዛድሚን ከፍታለሁ ማለት ሲኤምዲ ይሄን ነው እዚህ ጋር ራይት ክሊክ አድርጋታለሁ ወይም እዚህ ጋር መታለኛለች እዚህ ጋር ራይት ክሊክ አድርጌ ራን አዛድሚን ማለት እችላለሁ ከዚህኛው ኦቨር አድርጌ እዚህ ጋር ማለት እችላለሁ እዚህ ጋር ክሊክ ላድርገው yes ይለኛል ለሆነ በጣም ጥሩ ይሄን ይመስላል ማለት ነው ስክሪኔ ከዛ የቀድሞን ኮማንድ ከፍታታለሁ ማለት ነው ይቷን ይችን ኮማንድ እጽፋታለሁ ማለት ነው ይችን ኮማንድ look ምን ይላል sfc space slash scan no w scan now then press enter enter click አደርጋለሁ አሁን እንግዲህ ሰዓቱ የሚወሰነው በኮምፒውተራችሁ ነው begin system scan this process will take some time beginning verification phase of system scan verification 1% complete ይላል እንግዲህ ገና 1% ላይ ነው ያለ ስንት percent ሊቆይ እንደሚችል እንግዲህ ኮምፒውተሩ ፍጥነት ወይም የኮምፒውተሩ አቅም የሚወሰን ብያችኋለሁ ስለዚህ እናንተ እንደምንም ተበቀባችሁ በትግስት መጠበቅ ማለት ነው yes በትግስት እንደምትጠብቁት ተስፋ አደርጋለሁ 4% ደርሷል ኮምፒውተራችሁ ብዙም ካልተጠቃ ወይም ደግሞ ኮምፒውተራችሁ ስቶሬጅ ትንሽ ከሆነ ሃርድ ዲስኩ ማለት ነው ያን ያክል ሰፊ ወይም ብዙ ጊዜ አይወስድም ማለት ነው so it is depend on your computer's performance and storage size ማለት ነው sorry ምለዋል ፈልጌ ነው ይሄ ፍጥነቱ የሚወሰነው በምንድን ነው ስካን የሚያደርገው አውቶማቲካሊ ነው ፉል ሲንም ዲንም በነገራችን ላይ ቫይረሶች በብዛት የሚቀመጡት ሲ ላይ ነው ኦፕሬቲንግ ሲስተሙ ካለበት ላይ ማለት ነው ዴስክቶፑ ማይ ዶክመንት ምናምን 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 ነገር ማለት ነው ስለዚህ የሲ መጀመሪያ ስካን ያደርጋል ይሄው ያያችሁ ነው ሲሊና ያለው ኦፕሬቲንግ ሲስተሙ ወይም ዊንዶውስ ሲስተም 32 ፋይል የምንለው ማለት ነው ስለዚህ ይሄ በዚህ መንገድ ይቀጥላል ማለት ነው 9% ደርሷል እንግዲህ እኔ ተርፈጣን ነው አይደለም ከእናንተ ጋር ታሳዩታላችሁ ለኔ ምን ያክል ደቂቃ ይፈጃል ለእናንተ ምን ያክል ደቂቃ ይፈጃል የሚለውን አብረን ምን ይሆናል ማለት ነው እንደጨረሰ ይሄን 100% ሲል ይጨርሳል ሪስታርት ታደርጉታላችሁ ኮምፒውተሩ ሪስታርት ታደርጋችሁ ስትነሱ ሲያስታስነሱት everything ምን ይሆናል clean ይሆናል ማለት ነው sorry
በዚህ መልኩ ትጠብቃላችሁ ማለት ነው። እኔ እየጠበቅኩ ነው፣ እናንተ እንደምጠብቁ ተስፋ አደርጋለሁ። በጣም አሪፍ። ይኸው ሪከርዱን ፓውዝ አድርጌው ቆይቼ ነበረ። ሲኤምዲ እስካን አድርጎ ኮማንዱ ጨርሷል። እንደምታዩት 100 ቨሪፊኬሽን 100% ኮምፕሌት ብሏል። ቅድም ከአንድ ጀምሮ ነው እዚህ የደረሰው። የኔ እንግዲህ ብዙም አልቆየም፣ ቶሎ ነው የጨረሰልኝ። የእናንተ እንግዲህ እንደ ኮምፒውተሩ ፕሮብሌም፣ ኮምፒውተሩ ስቶሬጅ ካፓሲቲ ወይም አቅም ወይም የያዘው ዳታ ብዛት እስካን አድርጎ ስለ እየፈለገ በእያንዳንዱ ፋይል ነው እስካን የሚያደርገው። የፋይሉ የዶክሜንቱ ብዛት፣ የሀርድ ዲስካችሁ ዶክሜንት ብዛት፣ ሌላው ደግሞ ዋነኛው ትልቁ የጫናችሁ ሶፍትዌር ብዛት፣ ስንት ሶፍትዌር እንደጫናችሁ እንግዲህ ሁላችሁ የምታውቁት ነው የሚሆነው። ለምሳሌ እኔ አሁን ኮንትሮል ፓናል ምን ያክል ሶፍትዌር እንደጫንኩን ለማየት ከፈለጉ እዚህ ጋር ገብቼ ኢንስታል ፕሮግራምስ ብዬ ባየው ይህን ያክል ሶፍትዌር ነው የጫንኩት ማለት ነው። የኔ ያን ያክል ብዙም አይደለም። በነገራችን ላይ ለኮምፒውተራችሁ ፍጥነትም የማትጠቀሙበትም ሶፍትዌር አትጫኑ። ወዲያውኑ ደግሞ ተጠቅማችሁ እንደጨረሳችሁ ፎር የሎንግ ፔሪዮድ ኦፍ ታይም የማትጠቀሙበት ከሆነ ምን ታደርጉታላችሁ? አንስቶል ማድረግ አለባችሁ። እዚህ ጋር ሳይሆን ደግሞ በፉል አንስቶል ማጥፋት መቻል አለባችሁ ማለት ነው። እንደዛ ካደረጋችሁት የኮምፒውተራችሁ አቅሙ ፐርፎርማንሱ አሪፍ ይሆናል፣ ሜሞሪ ይዘታችሁም አሪፍ ይሆናል። ሶ በቀላሉ ስካን ስታደርጉ እንደዚህ ቼክአፕ በምታደርጉበት ሰዓት ያን ያክል ጊዜ አይወስድባችሁም ማለት ነው። ቪዲዮውን ላይክ፣ ሼር፣ ሰብስክራይብ አድርጉት። ስለተከታተላችሁኝ አመሰግናለሁ። ዊንዶውስ ሶርስ ፕሮቴክሽን ዲድ ኖት ፋይንድ ኤኒ ኢንቴግሪቲ ቫዮሌሽን ይላል። ኤቭሪቲንግ ኢዝ ኮሬክት ነው ማለት ነው። ቫዮሌት ያደረገው ነገር የለም፣ ፋይል አልነካም። እንግዲህ ከቫይረስ ጋር ብቻ ነው ጨዋታው ማለት ነው። ስለዚህ ባለበት ነው ያለ፣ ክሊን አድርጎልኛል ኮምፒውተሬ ማለት ነው። ዜን ፋይናሊ ምንድን ነው የማደርገው? ይህን እዘጋለሁ። ከዘጋው በኋላ ሪስታርት ነው የማደርገው። ሪስታርት አድርጉታላችሁ። እዚህ ጋር የሸዳውን ምልክት ትነካላችሁ። ሪስታርት አድርጋችሁ ኮምፒውተሩ ሲነሳ ክሊን ሆኖ ንጹህ ኮምፒውተር ታገኛላችሁ ማለት ነው። ስለዚህ ቪዲዮውን ስለምትከታተሉት አመሰግናለሁ። ላይክ፣ ሼር፣ ሰብስክራይብ እንደምታደርጉ ተስፋ አደርጋለሁ። ፎር ቱዳይ ቴንክ ዩ አይ ሎት እንደ ሳሚቴክ